ሰላም፣ እንዴት ናችሁ? ዛሬ በሌላ ስራ ተመልሻለሁ። የምታዩትን ቆንጆ አነባበሮ በቀላል መንገድ እንዴት እንደምሰራ አሳያችኋለሁ። አዲስ ከሆናችሁ ለዚህ ቻናል እንኳን ደህና መጣችሁ። ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። አሁን እየሰራን እንየው። የሚያስፈልጉ ነገሮች፣ 2 ኩባያ ቀይ ጤፍ፣ 2 ኩባያ ነጣ ያለውን ጤፍ፣ ጦስኝ፣ ሚጥሚጣ፣ ጨው፣ ጥቁር አዝሙድ፣ ነጭ አዝሙድ። በመጀመሪያ ነጩን ጤፍ ሲፍት እናደርገዋለን። ከዛ ቅመሞች እንጨምራለን። ቅመሞች የምትፈልጓቸው እናንተ የምትወዱትን መጨመር ትችላላችሁ። እኔ ጥሩ ነው ብዬ ያሰብኩት ነው እዚህ ጋር ያረኩት። ስለዚህ ለጥቁር አዝሙድ 1/4 የሻይ ማንኪያን የጨመርኩት፣ ነጭ አዝሙድ 1/4 የሻይ ማንኪያ፣ ጨው እንደምንፈልገው። ጦስኝ 1/4 የሻይ ማንኪያ። በመጨረሻ ሚጥሚጣ ግማሽ የሻይ ማንኪያ ነው የተጠቀምኩት። የጤፍ እርሾ ብንጠቀም ይመረጣል። ድንገት የጤፍ እርሾ ከሌላችሁ በቀላሉ እንዴት እንደምታዘጋጁ የሚያሳይ ቪዲዮ ከዲስክሪፕሽን ባክስ ስር አስቀምጬላችኋለሁ። እኔ አሁን እዚጋ የተጠቀምኩት የነበረኝን ግማሽ ካፕ የሚሆን የጤፍ እርሾ ነው። ከዛ ሞቅ ያለ ውሃ በትንሽ በትንሹ እያየሁ ጨምራለሁ። በሀንድ ሚክሰር ማውካት እንችላለን። እኔ ግን ለዛሬ እጄን በደንብ ታጥቤ በእጅ እያሸሁ ነው። 1 የሻይ ማንኪያ የሚሆን ዘይት ጨምርበታለሁ፣ ለስለስ እንዲል ስለሚረዳው ብዬ ነው። ከዛም ቋሁን ጠብ ጠብ እያደረግኩ በደንብ አሸዋለሁ። ቪዲዮ እንዳይረዝምባችሁ ብዬ ቆርጨዋለሁ። የሊጡ ቅጥነት ልክ እንደ ወፈር ያለ ፓንኬክ ሊጥ አይነት ቢሆን ጥሩ ነው። በጣም አናቅጥ ነው እና በደንብ ከድነን እንደዚህ ሞቅ ያለ ቦታ ላይ ቤታችን ውስጥ እናስቀምጠዋለን፣ ቶሎ እንዲቦካለን እና ማታ ከቦካ ነው የአሳድረን በንጋታው እስከሚቦካ ድረስ እያየን ከቦካለን እንጋግረዋለን። ቀን ደግሞ ከሆነ ያቦካ ነው ቀኑ ሙሉ አውለን እስከ ማታም ሊያቆየን ይችላል። እንደ ያለንበት አካባቢ አየር ሁኔታ ይወሰናል። ስለዚህ መብኳቱን አረጋግጠን ነው የምንጋግረው። ቀዩንም ጤፍ በተመሳሳይ መንገድ አብኩቸዋለሁ። 1 ቀን አሳድሬዋለሁ ማታ ስላቦካሁት። በሚቀጥለው ቀን ደግሞ እየጋገርን እናየዋለን። ከ12 ሰዓት በኋላ ሊጡ በደንብ ቦክቷል፣ በንጋታው ማለት ነው። ስለዚህ ምጣዴን አሞቅ ያለው እና በመጀመሪያ የቀዩን ጤፍ ሊጥ እንዳለ ነው የምገለብጠው። ምክንያቱም ካዞርኩት ወፍራም ስለሆነ አይመችም እና እንደዚህ በጭልፋ ዙሪያውን ማዳረስ ይቀላል። የምጣዱ ሙቀት መካከለኛ ላይ ነው። በጣም ከጋለ እንደዚህ በእጃችን በጭልፋ ስናዳርስ ቶሎ ቶሎ ስለሚበስል ጥሩ አይመጣም። ስለዚህ መካከለኛ ላይ ነው ማድረግ ያለብን። ከዛ መጨመር እንችላለን። ይኸው ቆንጆ ሆኖ ደርሷል። እንግዲህ ላነባበሩ በቂ አይን ነው ያለው ብዬ ነው የማስበው። ምክንያቱም በአንድ ቀን ብኮ እንደ እንጀራ ብዙ አይን ላያወጣልን ይችላል። ግን ያምራል፣ በቃ እንደዚህ ቆንጆ ነው። የነጩን ጤፍ ሊጥ ያው በተመሳሳይ መንገድ እንጋግረዋለን። ከጋገርነው በኋላ እንደዚህ ቶሎ ሳይበስልብን በመጀመሪያ ጋግረን ያወጣነውን የቀዩን ጤፍ እንጀራ ከላይ እናደርግበታለን። አነባበሩ ቆንጆ ሆኖ በስሏል፣ በደንብ ተያይዟል። እንደምታዩት ያው 2 አይነት ከለር ይዞ ወጥቷል። በመቀጠል አነባበሩ ላይ ከላይ ለመቀባት ተልባ ወይም ፍላክሲድ እዚህ ጋለኝ፣ እሱን እሳት ላይ ሞቅ ሞቅ አድርገዋለሁ። ከዛ ደግሞ እንደምታዩት ሰሊጡንም በተመሳሳይ መንገድ ምንም ሞቅ ሞቅ አድርገዋለሁ። ትንሽ በረድ ካለ በኋላ ሁለቱንም ለየብቻ በመፍጫ እንፈጫለን።
የፈጨሁትን ተልባ ሁሉንም ስለማልጠቀምበት አየር በማያስገባ ጠርሙስ ውስጥ አድርጌ ፍሪጅ ውስጥ ነው የማስቀምጠው፣ የተረፈኝን ማለት ነው። ሰሊጡንም እንደዛው ለምን ውጭ ሲቀመጥ ሊበላሽ ስለሚችል ፍሪጅ ቢቀመጥ ይመረጣል። አሁን አንድ የሻይ ማንኪያ ተልባ አድርጋለሁ። ከዛ አንድ የሻይ ማንኪያ በርበሬ፣ ኤክስትራ ቨርጂን ኦሊቭ ኦይል ከሁለት እስከ ሶስት ሾርባ ማንኪያ የሚሆን እጨምርበታለሁ። እንደ ተልባውና እንደ በርበሬው መጠን እንደምንጨምረው እያየን ማስተካከል እንችላለን። በዘይቱ ፋንታ ደግሞ ቅቤም መጠቀም እንችላለን። ቅቤው እንዳይረጋብን ትኩሱን ከተመገብ ነው እንደዛም እንችላለን። ከዛ ሰሊጡን በተመሳሳይ በርበሬ፣ ዘይቱን አደርጋለሁ። አሁን ያነባበረውን ግማሹን የሰሊጡን ድብልቅ ነው የማረግበት፣ ግማሹን ደግሞ የተልባውን ድብልቅ። ሁለቱም የተለያየ ጣዕም ስላለው ለዚህ ነው እንደዚህ ያደረኩት፣ ግማሽ ግማሽ። ከፈለግን ጥሬ ሰሊጥ ወይም ያልተፈጨውን ሰሊጥ ከላይ መበተን እንችላለን። እዚህ የሰሊጡ ድብልቅ ላይ የፈጨሁት ለምንድነው? ፍሌቨሩ በደንብ እንዲወጣ ነው። ጣዕሙ የምናውቀው ሲፈጭ፣ እንደገና ደግሞ ጥሬውን ከምንጠቀምበት ይልቅ ተፈጭቶ ሲሆን ሰውነታችን በቀላሉ መውሰድ ይችላል። በውስጡ ያሉትን ለሰውነታችን የሚጠቅሙ ጥሩ ነገሮችን ለመውሰድ ይቀላል ማለት ነው። አነባበሩ እንደምታዩት እንግዲህ ቆንጆ ሆኖ ደርሷል። ሽታው በጣም ደስ ይላል። እስቲ አሁን ደግሞ እየቆረስኩ አሳያችኋለሁ። ውስጡ እንደምታዩት እንግዲህ እንደዚህ ነጩ ጤፍ፣ ቀዩ ጤፍ፣ ከዛ ደግሞ የበርበሬውን ድብልቅ እንዲህ ስናየው በጣም ያምራል። ለስናክ ወይ ለቡና ቁርስ እንደዚህ በቀላሉ ሰርተን መመገብ እንችላለን ማለት ነው። እናንተም ትሞክሩታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር አድርጉ። አዲስ ከሆናችሁ ደግሞ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። የደወል ምልክቷንም መንካት አትርሱ፣ አዳዲስ ቪዲዮዎች እንዲደርሷችሁ። ስላያችሁ አመሰግናለሁ። ሰላም ሁኑ።